አንተ ወድሜ ለስንት ጊዜ ነው እንደዚህ ሆንከው? 15 ወር ይሆናል። እ? አመት ከአምስት ወር ይሆናል። አመት ከአምስት ወር። ሳምባህን ነው መተንፈሻህን ነው ምንድን ነው ስለ በሽታው ነገር? መጀመሪያ ኮሮና ነው ያዘኝ። እሺ። ከዛ ተኛው 15 ቀን እዛ ገብቼ ወጣሁ። እዛ ሆስፒታል አስቀመጡኝ። እሺ። 11 ወር ሆስፒታል ተኛው። 11 ወር በዚህ ምክንያት? በዚህ ምክንያት። እሺ። ከዛስ? ከወጣሁ ደግሞ በቃ ጨብጦ ይዘኛል። እዚህ ጋር ይዛል? አዎ። መተንፈስ ያስቸግራል። ኢንፌክሽን ይሉኛል። እ? ኢንፌክሽን ነው ይሉኛል ሲሄድ። እሺ። በቃ ስመረመር ነፃ ነው ይሉኛል። ሳምባዬ ምናምን እና ለመተንፈስ እርዳታ ተብሎ ይሄ ተሰጥቷል። አዎ። አተነፋፈስን ለማስተካከል። አዎ። ምን ነው ስራ? እኔ ነጋዴ ነኝ። ጆቻችሁ ነው? ስንት ሰው ነጋዴ ነው እዚህ? ስንት ነጋዴ አለ? ሲነጋዴ የሆነ በንግድ የሚተዳደር እጃችሁን ከፍ አድርጉ። በናዝሬቱ ጌታ በኢየሱስ ስም እያንዳንዳችሁ ላይ የሚሰራውን ሴራ አፈረስኩት። በጣም የሚገርመው ነገር የንግዱ ዓለም ከፍተኛ ገንዘብ የሚንቀሳቀስበት ነው። ሰው በስጋ ዓለም ሲፈጠር በጣም ገንዘብ ያስፈልገዋል። የሚገርመው ነገር እዚህ ንግዱ ዓለም ላይ የሚንቀሳቀሰውን ገንዘብ ማኒፑሌት አድርጎ መያዝ የሚፈልግ የጥንቁላ ዓለም አለ። ይሄ ጥንቁላ ዓለም ደግሞ የራሱ ሰዎች አሉት። ስለዚህ በጽድቅ የሚሰሩትን ሰዎች ተጭነው ገንዘቡን የራሳቸው ማድረግ ይፈልጋሉ። ዛስ ዋይ ይሄ ሰው እየሰፈር የሚያደርገው አሁን ራሱን ነው የሚያስታምመው። ስራ መስራት አይታሰበውም፣ ስለ ህመሙ ነው የሚያስበው። መርገም ሰብራለሁ ካንተ ላይ አሜን። ግን አሜን አላለም። ልዩ አሜን አሜን። መፈታት ትፈልጋለህ? አሜን። መፈታት ትፈልጋለህ? አዎ። አሜን። አሁን ትፈታለህ? አሜን። ነገ አይደለም። ይሄን ታንከር ከዚህ በኋላ ለዘላለም አታየውም። አሜን። አሜን። ለምን አይልም አንድ ሰው? አሜን አሜን። ይሄን ታንከር ለዘላለም አታየውም። አሜን። ታንኪው ጨረሰ። ዘራሰ። አሜን። የእግዚአብሔር መንፈስ ተነስቆም። አሜን። ያዘው። ፈይ! አንሳ ብድግ አርገልኝ። ታካሪ ቫጂና ሞሶ ፕሮዲያማ። ያዘው ብድጋር። ይሄ ንግድ ቦታ ላይ እሱ እንዳይነግድ የእሱን ነገር ማኒፑሌት አድርገው ገንዘቡን ተጽዕኖ ውስጥ ከተው እነሱ ይለመልማሉ። እሱ በሽተኛ ሆኖ ይቀመጣል። አይሆንም፣ ወደ መጣበት መልሳለሁ። እሱ ላይ ያለውን ግን አንሳው። የእግዚአብሔር ቃል ሲናገር በተዘጋ በር ውስጥ ገባ፣ መንፈስንም ኡፍ አለባቸው፣ የእግዚአብሔርን መንፈስ ተሞሉ ይላል። የምለው የሆነ መድረክ መሪ ሲያረጋ ይቼ ሳይሆን ኢየሱስ በደቀ መዛሙርቱ ላይ ሲተነፍስ መንፈስ ቅዱስ እንደሚገባ ስለማቅ ነው። ክፈት አፍህን፣ አፍህን ክፈት። ደስ እያለ ሄድ። ነፃ ነህ። ብድግ አድርገን ሃሌሉያ። ከፈር ጎር ላይ እልልታ ጨባ ከዚህ በላይ ይሰማ። አይቶልናል ከፍታ ራይቶልናል ከፍታ የመረጠን ጌታ አይቶልናል ከፍታ ራይቶልናል ከፍታ የመረጠን ጌታ አይቶልናል ከፍታ ከፍታ የመረጠን የመስኪን ከፍታ ራይቶልናል ከፍታ የመስኪኑማ እንደፈሰሰ መሽከረታቲያ ይኸው ታበሰ ዛሬ ተሰማ እግዳ ነገረ ከጨቆኖቹ ከናሱ ወደላይ እረታ ወጣ ዜማ ፈለገ አስጨናቂያቸው ሁን ያልወለም እረታ ወጣ ዜማ ፈለገ አስጨናቂያቸው ክረምት አለፈ ሐዘን መከራ የድሆች አባት ደርሶ ሲራራ ትዕቢተኛውን አዋረደና ለራሱ ክብር ሁሉ ሰው ወደ ላይ እልልታ ወጣ ዜማ ፈለቀ አስጨናቂያችን ጎልያድ ወደቀ አይቶልናል
ቶለናን ከፈታ እየመረጠን ገታ አራይ ሰማ አራይ ቶልሻን ከፈታ አራይ ቶልሻን ከፈታ እየመረጠን ገታ በንጉስ ፈረስ ላይ ተቀምጦ በንጉስ ፈረስ ላይ ተቀምጦ አደባ መለከት ይነፋ ይተወጃዋች መስቀላይ ሞሽም ከይሮነኛጄ አልሞትም በል አንተ አልሞትም በል አልሞትም በህይወት ኖራለሁ በል በህይወት ኖራለሁ እዛ ቦታ ላይ በል እዛ ቦታ ላይ መልሼ ሄዳለሁ መልሼ ሄዳለሁ እሰራለሁ እሰራለሁ አፈራለሁ አፈራለሁ ጣላቶቼ ጣላቶቼ ባይኖቻቸው ባይኖቻቸው ያዩኛል ያዩናል አሁን አሁን የሚገርመው ነገር ነው አሁን በዚህ ሰዓት የእግዚአብሔር መንፈስ በ5500 ብር የተሰራ ድግምት ከዚህ ሰው ላይ አፈረሰ እንደዚህ ላሉ ሰዎች እሱ እዛ መተንፈስ እዛ ከተንፋሽ ጋር ይተናነቅ እኛ ስራ እንሰራለን ያለ ያለምጣሉ የእግዚአብሔር መንፈስ ግን በፍርድ እገለጣለሁ አለ አሜን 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 አንተ ወንድሜ አትሞትም በህይወት ኖራለሁ አሜን ህይወትን ተናግሬያለሁ አሜን ክብር ተናግሬያለሁ አሜን ከፍታ ተናግሬያለሁ አሜን ለዘላለም ለዘላለም ፈትቻለሁ አሜን አሜን አላልኩም አሜን አሜን ምን ነው ይሄ ሰው ያንተ ወንድም ነው አይገርምህም እንደዚህ መሆኑ አበጣም ማለት ያ እንደዛ የሚሮጠው ሰው በጣም አሁን ተሳስሮ ቆጭ ብሎ አበጣም ለብሩ በአመት እኔ 2 ሚሊዮን ምናምን ሁሉ አገኛለሁ ግን አሁን አንድ ብር የለኝ This is a center ለምን መሰላችሁ ይወላችሁ የገንዘብ እንቅስቃሴ ያለበት ቦታ ላይ ዲመኖች አሉ ይሄን ወቁ አጋንንቶች አሉ አድቫንቴጅ ለማግኘት የሚንቀሳቀሱ እነሱን ደግሞ የሚያንቀሳቀሱ ለዚህ ነው መጽሐፍ ሲናገር ሌዋታንን የሚያንቀሳቀሱ ሌዋታንን ለማንቀሳቀስ የሚወጡ ሌዋታንን የሚያንቀሳቀሱ እነዛ ይላል ይሄ ስለ እርግማን እየተናገረ ሌዋታንን ለማንቀሳቀስ የሚተጉ ሰዎች አሉ ሌዋታን የእባብ መንፈስ ነው የሚወጋ መንፈስ ነው የሚያሸማቅቅ መንፈስ ነው እሱን የሚያንቀሳቀሱ አሉ ቀኑን የሚረግሙ ይርገሙት ይላል ቀኑን የሚረግሙ አሉ every day እጆቻችሁን አንሶ በኢየሱስ ክርስቶስም ቀናችሁን የረገመ ሌዋታንን የሚያንቀሳቀሱ እጆች አሁን ታሰሩ አሜን እግዚአብሔር አምላክ እናንተን ፈታቸው አሜን ይሄ ሰው እንደገና ሚሊየነር ይሆናል አሜን እንደገና በሚሊየኖች በኢየሱስም ይንቀሳቀሳል አሜን አውጃለሁ ደነግጋለሁ ዛሬ አንድ ብር የለኝም ማለት በጥቂት ወራቶች ውስጥ እግዚአብሔር የወደቀውን ያነሳዋል አሜን አንድ ሰው አሜን ይበል ባካችሁ አሜን የእግዚአብሔር ቃል ሲናገር ኢዩኤል ላይ እንዲያለ ጣላቴ ሆይ ደስ አይበል ብወድቅም እነሳለሁ በጨመረማ ብሆን እንኳን እግዚአብሔር ብርሃን ይሆንልኛል ሲያንድ ሰው ጮህ ጣላቴ ሆይ በሎ ደስ አይበል ብወድቅም እነሳለሁ እንኳን ደስ አለ አሜን ይሄ ቃል አንተ ላይ ነው ያለው አሜን እንደገና ሚሊየነር አሜን አሜን አላልከም አሜን አሜን እንደገና ሚሊየነር አሜን በኢየሱስ ስም አውጃለሁ አሜን እግዚአብሔር ስለምታረጋ መሰግና እልልታ የታለ ጭብጨባ የታለ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።